ሁለት ሳምንት በቀረው የስድስተኛው ሀገራዊ ምርጫ ፓርቲዎች በተለያየ መንገድ የምርጫ ቅስቀሳና የፖሊሲ ማብራሪያ ሲሰጡ ይስተማል። እኛም የፓርቲዎች የመገናኛ ብዙሃን የምርጫ ቅስቀሳን በተመደበላቸው ሰዓት እናስተላልፍ የቆየን ሲሆን ፓርቲዎቹ በሚያዘጋጇቸው የተለያዩ መድረኮች ላይ በመገኘት ሁነቶቹን ስንዘግብ ቆይተናል። ባሳለፍነው ሳምንት መጨረሻም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ከአዲስ አበባ ነዋሪዎች ጋር ያደረገውን ውይይት ተካፍለን ነበር። ፓርቲው በአዲስ አበባ ጉዳዮች ላይ ያለኝን አቋም ግልጽ ለማድረግ ያለመ ነው ባለው በዚህ ውይይት ላይ ከአዲስ አበባ ባለቤትነት እስከ ልዩ ጥቅም አጀንዳ በርካታ ጉዳዮች ተነስተው የፓርቲው መሪ ፕሮፌሰር ብርሃኑ ነጋን ጨምሮ ሌሎች እጩ ተወዳዳሪዎች ምላሽ ሰጥተዋል። በውይይቱ ላይ ተገኝቶ የነበረው ሪፖርተራችን ኤርሚያስ በጋሻው ከተነሱት ጥያቄዎችና ከተሰጡ ማብራሪያዎች የተወሰኑትን እንዲያጠናቅሯቸዋል። የባለቤትነት ጉዳይ ላይ ኢዜማ ምንም አይነት ቢጅታ ወይም ደግሞ የማመቻመቻ ሐሳብ የለውም። ግልጽ አቋም ነው። ኢትዮጵያ ላይ የሚያራምደው ኢትዮጵያውያን ለዘመናት ለግማሽ ምዕተ ዓመት የጠየቁት 50 ዓመት የዘለቀ ጥያቄያቸው ራስን በራስ የማስተዳደርና የዲሞክራሲ ጥያቄ። ኢትዮጵያውያን ራሳቸውን ማስተዳደር ሊመለስላቸው ይገባል ስንል አዲስ አበባ ይጨምራል። አዲስ አበባ ራሷ መስተዳደር አለባት። የመጀመሪያው ጥያቄ አዲስ አበባ የሁላችንም ናት፣ የአፍሪካ መዲና የምንለው ባህር ዳር የሁላችንም ናት፣ ነቀምት የሁላችንም ናት በምንለው ኮንቴክስት ነው እንጂ በማስተዳደር በባለቤትነት በመብት ጥያቄ ከሆነ አዲስ አበባ የአዲስ አበባ ነዋሪ እድሉን ብናገኝ የምክር ቤት አባል ከሆኑ ሰዎች ለከንቲባነት የሚሆን ብቃት ያለውን ሰው አወዳድረን በአባላቱ ምርጫ ነው የሚኖሩ። ቀድመን የወሰነው ከንቲባ አይደለም። ማስረገጥ የምፈልገው ነገር ቀድመን ያሰብነው ከንቲባ አዲስ አበባ ዚ ላይ የምንሾሞ ከንቲባ የለንም። ልዩ ጥቅም በሚባለው ጉዳይ ላይ ኢዜማ ምንድን ነው የሚለው? በሚሰፋ ጊዜ እኮ ከተማ የአካባቢው ህዝብ ይጠቀማል። እኔ በነገራችን ላይ የኦሮሚያ ልዩ ጥቅም ሲባል ማውሱ በአካባቢ ያለው የኦሮሚያ ገበሬዎች በአዲስ አበባ መስፋፋት እንደ ከተማ እየሰፋ ሄድ ይጠቀማሉ ብዬ አስባለሁ። በዛ ጉዳይ ላይ አካባቢው መስተዳደሮች ጋር ተወያዩ ይደረጋል። ሜሪላንድና ዲሲ አስተዳደሮች ቁጭ ብለው ይነጋገራሉ። በጋራ መስራት ያለባቸው ፕሮጀክቶች ጋር እሱንም እነጋገራለን። ከዛ ውጭ የተለየ ጥቅም ለአንድ ዘር ወይ ለአንድ ብሔር የሚሰጥ ጥቅም የሚባል ነገር የለም። እኛ አዲስ አበባ ራስ መገዝ መሆኗ ያለመሆኗ ጉዳይ በአጠቃላይ በኢትዮጵያ ውስጥ ያለው በዘር ላይ የተመሰረተ የአስተዳደር ክልል ብዙ ችግር አምጥቷል እና ሁሉንም በአንድ ላይ ኢቫሉዌት አድርገን ክልሎች በምን መልክ ይቋቋሙ የሚለው ነገር ነው ለጥናት ቀርቦ ህብረተሰብ ተወያይቶበት መወሰን ያለበት። የአዲስ አበባ ብቻ ነው ኢዜማ ከዚህ በፊት የነበረው የሰሜን እንቅስቃሴ የበላይነት ነበረው የሚል አሜሪካ አለ ወይ? ሌሎቹ እንደሚሉት ማለት ነው አሜሪካ አለ ወይ? የሰሜን ፖለቲካ በተመለከተ ሌላው ከዚህ ጋር ተያይዞ በሰሜን ላይ አሁን ምንድነው የሰብአዊ መብት ተሟጋቾችን ጋር እንደገለጹልን የኤርትራ ጦር ገብቶ ሴቶችን እንደደፈረ የተለያዩ ነገሮችን ሲያነሳል ብለን መንግስት ተማሯል። ይህንን ለምንድን ነው ኢዜማ እንደ አንድ ክልል የኢትዮጵያ ክልል ነው እንደ አንድ የኢትዮጵያ ክልል ቆሞ ያልተሟገተው ለምንድን ነው? አሁንም ኢዜማ ሲቋቋም የተቋቋመው ዜግነትን መሰረታል ዜግነትን መሰረት አድርጎ ሲቋቋም የተቋቋመበት ምክንያት ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ፣ መሀል ሀገር የሚባል ፖለቲካ የለም። አንድ ድርጅት በፊት መግለጫ ያወጣ ነው። መግለጫ ማውጣት ብቻ ሳይሆን የራሳችንን አጣሪ ቡድን ልከን ይሄ አሁን በቲፒኤልኤፍ ዝም ብሎ የሚወራውን ጠቅላላ እዛ ቦታ ላይ የደረሰው በደል ሁሉ በኤርትራ ጦርና በኢትዮጵያ ጦር ብቻ ነው የሚለውን ትርክት ትተን ከማይካድራ ጀምረን ማይካድራ ላይ የተፈጸመውን ዘግናኝ ወንጀል የፈጸሙት እነማን ናቸው የሚለውን አጣርተን የዓለም አቀፍ የሰብአዊ መብቶች ያን የጠየቅነው እንደውም አይ ቲንክ የመጀመሪያው እነን ይመስለኛል ያኔ እንትን ሲባል የኢትዮጵያ ሰብአዊ መብቶች ኮሚሽን እና ዓለም አቀፍ የተባበሩት መንግስታት ኮሚሽን በጋራ በዛ ባሉ ኢትዮጵያውያን ላይ የተፈጸሙት በደል ሁሉንም አጣርተው ኃላፊነት የሚወስደውን አካል ለይተው እነኛ ኃላፊነት የሚወስዱ አካላት በህግ ይጠየቁ ብለን አቋም ወሰን። አዚፍ ለዚህ ሁሉ በትግራይ ውስጥ ለተፈጠረው ችግር ከጦርነት በኋላ ዋና ተጠያቂ ህወሓት መሆኑ ረስቶ
ሁሉን ነገር ለበደል የደረሰበት ይሄ ነው ጭራፋ ሱገርቆ ይባል እንደሚባል እንደዛ አይነት ነገር በምንም አይነት ተቀባይነት የለውም። የጥራጥሮ ይምጣ እኛ ምንለው ኢትዮጵያ ሀገራዊ ደህንነቷና አማራዊነቷን ለማስከበር ይጠቅመኛል ብላ ያሰበችውን ምንም ነገር ከጎረቤት ሀገር ጭምር ጋር መረዳዳት መብቷን ዋን እንዲነግራት አይችልም። ይሄ ምን ያግን በምንም አይነት ዜጎቻችን ሊጎላ በማይችል መልክ መሆኑን ማረጋገጥ፣ እንዲህ አይነት ኢሰብአዊ የሆኑ ነገር የሚፈጽሙ አካላት ካሉ እነሱን ለፍርድ ማቅረብ። በቅርብ አይ ቲንክ አቃቤ ሕግ ያለው ወደ 45 ነው ምናምን የሚሆኑ የጦር እንትኖች እንደዚህ አይነት ወንጀል ሰሩ ብሎ ለፍርድ ማቅረብ፣ እንዲህ አይነት ነገር መቀጠል አለበት ብለን እናምናለን።